بسم الله الرحمن الرحيم. الحمد لله بخير ما يحمد، وأصلي وأسلم على خير خلقه سيدنا محمد. الله سبحانه وتعالى أنديت غندان يا الله تنسقات لليلوش غندانوش يقلس أتشبة هونيتا بقرآن أسكمت لنا. حتى إذا أتوا على وادي النمل قالت نملة يا أيها النمل ادخلوا مساكنكم قالت نملة يا أيها النمل ادخلوا مساكنكم لا يحطمنكم سليمان وجنوده وهم لا يشعرون. ይህ የቁርአን አንቀጽ የሚያሳየው ጉንዳኗ ለአምሳያዎቹ ያስተላለፈችውን መልእክት ነው። ጉንዳኖቹን ነቢዩላህ ሱለይማንና ሰራዊታቸው ባለማወቅ በኮቴዎቻቸው እንዳይሰባብሯቸው በመስጋት ወደ መኖሪያዎቻቸው እንዲገቡ ጥሪዋን አሰማች። አሁን እናስተውል። ለመሆኑ የዚህችን እጅግ በጣም አነስተኛ የሆነች ፍጥረት ስጋቷን የተመለከተው አላሁ ሱብሓነሁ ወተዓላ የኔን ያንተን ያንቺን ስጋት ጭንቀት ሐሳብ ትካዜ ብሶትና በደል አይመለከትም ብለን እናስባለን? በፍጹም የማይታሰብ ነው። فإن المحب بمن يحب رحيم ወዳጅ ለሚወደው ሰው አዛይ ነው። ወላጅናት ለልጇ ከመታዝነው በላይ الله سبحانه وتعالى ለባሪያው እጅግ በጣም አዛይ ነው። فهو الرحمن الرحيم እርሱ እጅግ በጣም ሩህሩ በጣም አዛይ ነው። አላሁ ሱብሓነሁ ወተዓላ ጥሪያቸውን በቶሎ ከተቀበላቸው ባሮቹ መካከል ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።